ሰላም ጤና ይስጥልን። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ወንዴ ነኝ። ሐኪም ጋራ ዩቲዩብ ቻናል ላይ እንዲሁም ደግሞ ፌስቡክ ላይ በተለያዩ አጋጣሚዎች ለእናንተ ያስተምራሉ ያልኳቸውን ነገሮች ሼር አደርጋለሁ ማለት ነው። እናንተም ደግሞ ሰብስክራይብ፣ ላይክ በማድረግ ለሌሎቹ እንዲዳረሱ ማድረግ ነው። የኢንፎርሜሽን ዘመን ነው። ዛሬ እንደምታዩኝ እንግሊዝ ፕሪሚየር ሊግ የለም። የአርሰናል፣ የማንቸስተር፣ የባርሳ፣ የቼልሲ፣ የሁሉም የማድሪድ በሙሉ ስካርፖቻችሁን ታወጡና ስካርፖቻችሁን ማለት ነው። ስካርፕ ሁላችንም እግር ኳስ ሲኖር ደጋፊዎች እንደዚህ ይዘን እንሄዳለን። ዛሬ ግን ለየት ያለ ነገር እንሰራለን። ከኮሮና ቫይረስ ጋር በተያያዘ በዚህ ስካርፍ ቤት አታስቀምጡ፣ ይዛችሁ ውጡና የተለያየ ነገር እንሰራበታለን። በተለይ በኒውዮርክ ኤክስኪዩቲቭ ኦርደር አሁኑኑ ኢምፕሊሜንት ተደርጓል። ኤክስኪዩቲቭ ኦርደር ተደርጓል ማለት በጋቨርነሩ ኤክስኪዩቲቭ ኦርደር ሳይን ተደርጓል። ያ ምንድን ነው? ሁሉም ሰው በፐብሊክ ኤሪያ ላይ ህዝብ በበዛበት ቦታ ሲሄድ ፌስ ከቨሪንግ ክሎዝ ወይም ደግሞ ማስክ አድርጎ እንዲሄድ አዲስ ኤክስኪዩቲቭ ኦርደር ነው። ስለዚህ እኔ ደግሞ ምንድን ነው ያደረግኩት? ይህንን በማየት እስቲ በእነዚህ በስካርፖች ምን መስራት ይቻላል? የራሳችንን ማስክ መስራት እንችላለን። ብዙ ጊዜ ምን መሰላችሁ? ሰርጂካል ማስክ በተለይ ሆስፒታል ባለሙያዎች እኛ የምንጠቀመውን እናንተ እንዲሁ ባታበላሹ ጥሩ ነው። አንዳንድ ጊዜ የምታደርጉት እንደዚህ አይነት ስካርፖችን በመጠቀም ማስክ እንሰራለን። ብዙ ጊዜ አስተውላችሁ ከሆነ ስካርፖች በጣም ኢዚ ናቸው። ፊትን ለመሸፈን ለማጠብም በጣም ቀላል ናቸው። ሊታጠባሉ በደንብ ቀን ተጠቅማችሁ ማታ ምዘፈዝፏቸው ናቸው። ምናልባት ሙቀት ሲመጣ ሊያስቸግር ይችላል። ነገር ግን ምንም ማድረግ አይቻልም። ከኮሮና ቫይረስ ይሻላልና ራስን ለመከላከል ይጠቅማል። አሁን ምንድን ነው የምናደርገው? ይሄኛውን የአርሰናል ማስክ እንሰራለን። የአርሰናል ማስክ ሌትስ ጎ። ምንድን ነው የምታደርጉት? አንዱን ሳይድ ማስረዘም ነው። አንዱን ሳይድ ታስረዝሙታላችሁ። እንደምታዩት ረጅም እና ያው ደጋፊ እንዲህ አይደለም የሚለው ታስረዝሙና አንገታችሁ ላይ ጣል ታደርጋላችሁ። እንዲቀረብ ታደርጉና ማስክ ለመስራት ማለት ነው። እየጠቀለልኩ ሲሄድ ድምፄ ሊጠፋ ስለሚችል እንግዲህ በተቻለ መጠን ድምፄ ለማውጣት ሞክራለሁ። ዱብ ካላችሁ በኋላ ቤት ውስጥ መለማመድ ትችላላችሁ። በጣም በቀላሉ የሚሰራ ነው። በነገራችን ላይ ይሄ እንዲህ ታደርጋላችሁ። አንድ ጆሮችን አትሸፍኑ። ሁለት ሶስት ማስክ በቃ አርሰናል ማስክ በጣም በቀላሉ። ምክንያቱም ገንዘብ በማውጣት ማስክ አለኝ ወይ የለኝም ወይ መከራችን አትዩ። መነጽር እንደዚህ ታደርጋላችሁ፣ ይህን ታደርጋላችሁ። አትሊስት የሚገባውን ፓርቲክል ታስወግዳላችሁ ማለት ነው በቀላሉ። ምክንያቱም ይህን መስራት በጣም ቀላል ነው። ከፈለጋችሁ ብትደርቡትም ትችላላችሁ። እንደዚህ ደርባችሁ ልታስቀምጡ ትችላላችሁ። አለቀ። የግድ ያኛው ማስክ አስፈላጊ አይደለም። በጣም እንዳያፍናችሁ ደግሞ ይኸው ጣል ታደርጋላችሁ። ካስፈለገ ደግሞ ላላ እንዲያደርግላችሁ ካለች ወደ ኋላ ዳትሰት ሌላ ነገር የለም። ምክንያቱም ፓብሊክ ላይ ፌሳችሁን ይሄን አፍንጫችሁና አፋችሁን የሚሸፍን ነው የሚያስፈልግ። አድርጋችሁ ቼክ አድርጉ። አንድም ነገር አይወጣም። ይሲ ቼክ ማድረግ ትችላላችሁ። ምንም ነገር ይሄ ቀላል ፕሮቴክቲቭ ማቴሪያል ነው። የተለያዩ ዘዴዎችን መጠቀም ይቻላል። ቤት ውስጥ መስራት ይቻላል። ማይቻል የለም። ስቴይ ሆም ሲባል አንዳንድ ነገሮችን መፈላሰፍ ነው። እኔ አሁን ትንሽ ኤክሰርሳይዝ ሰራሁኝ። ከዛ በኋላ ሳስበው በዚህ ማስክ መስራት ይችላለሁ። ስለዚህ እንዲህ ማድረግ ትችላላችሁ በተቻለ መጠን ማለት ነው። ሁላችሁም በየቤታችሁ መስራት ትችላላችሁ። እስቲ የማንቸስተርን እንደዚሁ ተነሱ፣ ስሩ። የእንግሊዝ ፕሪሚየር ሊግ ተዘግቷል። አሁን ኮሮና ቫይረስ ሁሉ ነገር ዘግቶታል። ይሄን ስካርፕ አሁን ጨዋታ የሚታይበት ጊዜ ስላልሆነ ስካርፑን ወደ ማስክ ቀይሩት። በኋላ ላይ ታጥቡታላችሁ፣ ወይም ደግሞ ሌላ ገዝታችሁ ልትጠቀሙ ትችላላችሁ። የተለያየ አይነት ሊኖራችሁ ይችላል። እኔ የባርሴሎና አለኝ፣ የአርሰናል አለኝ፣ ኦኬ ሌላም አለኝ። አብዛኛውን እኔም ብትወስዱ እኔ አሁን ፐብሊክ ላይ ሞር የምጠቀመው በጣም ክሎዝ የሆነው ማስክ ነው። ለምን ሆስፒታልኛ እንጠቀማለን ያኛው ሰርጂካል ማስክ ወይም ደግሞ ሌላ N95 የሚባለው። በተለይ ብዙ ሰው የሚቸገረው
በጣም ውድ ዋጋ አውጥቶ ኤን95ን ለመግዛት ነው የሚጣጣረው። በመሀል ግን ይሄን መስራት ግድ ይላችኋል። ይሄን ገስራ ሰርታችሁ በቃ ይሄ አንገታችሁ ላይ ይሆናል። ብዙም እንደው ለመተንፈስ እንኳ ብትፈልጉ እንደዚህ ትችላላችሁ፣ መተንፈስ እንኳ ትችላላችሁ። ነገር ግን ማስክ አጠቃቀም ላይ ቀኑን ሙሉ አፋችሁ ላይ ከዋለ ግን ኮንታሚኔትድ ስለሚሆን፣ ምክንያቱም ይሄ ትራፕ የሚደረገው እዚህ ጋር ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ሰውነታችንን ራሳችንን ስንጠብቅ በጣም በጥንቃቄ መሆን አለበት። ይሄ ነው ዛሬ አጭር መልእክት። የአርሰናል ማስክ ስሩ፣ ሼር አድርጉ። ባይዘዌ ሐኪም ጋራ ላይ ብዙ የተለያዩ ጤና ነክ ጉዳዮችን፣ ማህበራዊ ጉዳዮችን እንዲሁ ሼር እናደርጋለን። እንግዲህ በዓል እየደረሰ ነው። በዓለ ፍስሐ በዓለ ደስታ ያድርግልን። ይሄን ነገር ሁሉ አጥፍቶ ሀገራችንን ሰላም አድርጎ ደስታ በደስታ ፎ አድርጎ ማለት ነው፣ ህዝቡ ተቃቅፎ አብሮ እየተጎራረሰ የሚበላበት ጊዜ ይመጣል ተመልሶ ማለት ነው። ነገር ግን ሰዎች አስቸጋሪ እየሆኑ ስለሆነም ሊሆን ይችላል። ለማንኛውም ግን ኮሮና ቫይረስ በተለያዩ መንገድ ልንከላከለው የምንችለው ነው። በተቻለ መጠን ራሳችሁን ጠብቁ። ሶሻል ዲስታንሲንግ ሲባል ዲስታንስ አድርጉ። አንዳንዶቻችሁ አላስፈላጊ ነገር ከሌለ በስተቀር ሰዎች ያሉበት ቦታ አትሂዱ። በጣም አስፈላጊ ሆኖ መሄድ ካለባችሁ ግን አርሰናል ወይ ማንቼ ትላላችሁ፣ ወይ ማንቼ ባርሳ ሰርታችሁ ማለት ነው ፊታችሁን ሸፍናችሁ መውጣት ትችላላችሁ። ጥያቄዎች ካላችሁ ሐኪም ጋራ ዩቲዩብ ቻናሌ ላይ ሰብስክራይብ አድርጉና መጻፍ ትችላላችሁ። ኮመንታችሁን መላክ ትችላላችሁ። የፈልጋችሁትን ሀሳብ ብትጠይቁኝ ምናልባት እኔ በተቻለኝ መጠን ለእናንተ ሼር አድርጋለሁ። የዛሬውን አበቃው። ባባይ ቻው። ሐኪም ጋራ